ሰላም what's good everybody እንዴት ናችሁ? Uh, so I have an update today and ዛሬ ክላስ it was very nice so ትላንት የሰራነው ጥናት ሰርቷል። ትላንት ዲፕ ለማየት ሞክሬ ነበረ ምናምን የፈጋነው ፍጋት ሰርቷል። ሶ ዛሬ በደንብ ነው ቶታል ሆንኩኝ ክላስ ገባው። አስተማሪው ያስተማረው ስለ ግላይኮላይሲስ ነበር all the reactions and enzymes in the glycolysis, and there are three type of the enzymes and the whole structures and the some facts about other molecules. So there is the new term called glyconeogenesis and the glycolysis. So አሪፍ ነበር. And one of the የረዳኝ ደግሞ it's going broad now. So because this is introductory course and now this term 8 months ነው የሚቆየው አሁን. So metabolic hemostasis, this is 5 week. So I got it here. So metabolic hemostasis 5 ወር ነው የሚቆየው. ሄማቶሎጂ ሲስተም 4 ሳምንት ነው የሚቆየው. Metabolic hemostasis 5 ሳምንት ነው የሚቆየው. This is the first week. And cardiovascular and lymphatic system 8 ሳምንት ነው የሚቆየው. And respiratory system 5 ሳምንት ነው የሚቆየው. And then you have musculoskeletal and integumentary module 6 ሳምንት የሚቆይ አለ. Then community based training 4 ሳምንት and SPH measurement of health and disease ደግሞ አለ. So undetermined አጠቃላይ 8 ወር ነው የሚፈጀው this semester, this PC1 the second semester. And guys, it's crazy. So now I know that it's about familiarity. So familiarize መሆን ነው. So today ምንድነው ማድረገው this oxidation reaction because chemistry ወሰድኩት ከዛሬ 2013 ነው 2013 the last time chemistry ወሰድኩት. So I was good student chemistry ላይ በጣም አሪፍ ተማሪ ነበር chemistry. So matric ላይ one of my highest grade is chemistry, of course, because አስራሁለት እያለሁ there is a professor in my team የምታስተምር and introduction to general chemistry የሚል ኮርስ አለ. ያን ኮርስ በአሪፉ ነበር የምወስደው. So አሁን እየወሰድኩት ነው ማለት ድጋሚ. So ሪቫይዝ ማድረግ ያለብኝ ስለ acid and base and so reduction and oxidation and so then covalent bonding ላይ ሪቪው አደርጋለሁ. Then ዛሬ እሱን ካየሁኝ በኋላ there is another course MIT ላይ which is biochemistry የሚል ኮርስ አለ. So biological chemistry የሚል ኮርስ አለ. This is to the advanced ማለት ነው. So advanced የሆነ ኮርስ ነው. lipids, proteins, enzymes, glycolysis, TCP cycles, everything breakdown. አሁን እቺን ሴምስተር የምንማራት ሙሉ ያስተምራሉ, which is very great. So I can watch video, so then I can put those notes into category. ከዛ I can በደንብ የክላስ ሌክቸሮች ላይ በደንብ መፍጠን እችላለሁ. ከዛ ውጭ ደግሞ one of today's fruit was this. So ምን አደረኩ ትላንትና ከትላንት ወዲያ ያጠናነውን ትምህርት I put it like this. So there is 30 ጥያቄ አዘጋጀው then by 3 columns እንደዚህ አደረኳቸው. You can see here and this one column እዚህ ጋር 1 column, 2 column, then 3 columns እዚህ ጋር 3 column ላይ አደረኳቸው in 3 page 5 ከፍዬ 30 page. almost this is 50 questions በ3 ገጽ ማለት ነው. so 3ቱን ገጾች እንደናረኩ ፕሪንት አስደረግ. ከዛ ምሳ ሰዓት እረፍት ሰዓት ላይ 15 ደቂቃ ነበር ላይብራሪ እቺን ወረቀት እንዲያጠፋት የሚገቡት ጥያቄዎቹን ሰርቼ ወጣሁ ማለት ነው. so one of the strategy ከአሁን በኋላ the last semester በጣም ዊክ የነበርኩት is ጥያቄ መስራት ነበር and review
ቢካዝ ላይክ ሪቪው ማድረግ ኢዝ ማይ ዊክነስ። በቃ ሃይ ስኩል እያለሁ ኢቨን ፎር ማትሪክ ላይክ በጣም ብዙ ነበር ያነበብኩት። ላር ኦፍ ቪዲዮስ ላር ኦፍ ላይክ ሌላ ጊዜ ማውራት ይችላሉ ይህን ጉዳይ። በጣም ነበር የፈገሁት ማለት ግን ሪቪው አላረኳቸውም። ብዙዎቹን የሰሯቸውን የኖት የወሰድኳቸውን ኖቶች የሰሯቸውን ጥያቄዎች ኢፍ በቃላ አንድ ሳምንት 2 ሳምንት ሪቪው ባደርግ ማይ ግሬድስ በጣም ከፍ እንደሚል አምን ነበረ። ነገር ግን ያመጡት ጥያቄ ውጤት ብዙ የሚያስከፋ አይደለም። ላይ 595 ነበር ያመጡት ያኔ ግን በጣም ይቻል ነበረ ላይክ ብዙ ማለት ነው። ከዛም በኋላ ዩኒቨርሲቲ ላይ ከገባሁ በኋላ ሪቪው አድርጌ አላረግም። ሪቪው አነባለሁ፣ ይገባኛል፣ ኖት ይዛለሁ፣ ሰምዌር ይሆናል። ዲስኦርጋናይዝድ መሆን ኮስት ሚ አላት ቢካዝ ያለፈው ሴምስተር የተመታ ውጤት ነው ያመጣሁት። የተመታ ውጤት ከኔ አይጠበቅም። ይሄ ውጤት ግን አምጥቼዋለሁ። እኔ ነኝ ያመጣሁት የእኛን ውጤት። ሶ አይ ኤርንድ ኢት። ተምረንበታል ቢካዝ ኢትስ ዘ ፈርስት ሴምስተር ገና ብዙ ይቀረናል። ኤንድ ትክክለኛ አራሚ ደግሞ ትምህርት ቤት አይደለም። ትክክለኛው ፔሸንት ጋር ስትቀርብ ነው። ሶ ኮሚኒኬሽን ከሰዎች ጋር ያለ መግባባት ፔሸንቱን ኪውር ስታደርግ ነው ያንተ ትክክለኛ ማርክ የሚሰጥ ብሎናል አንድ ትልቅ ሰው ወደ ብዙ ዓመት 30 ምናምን ዓመት በሕክምና ያገለገለ ዲፓርትመንት መሪያችን አለ። ሂዝ ጂኒየስ ጋር በጣም ሀምብል የሆነ ሰው ነው። ሶ ሂ ቶልድ አስ የእናንተ ትክክለኛ ማርክ የሚሰጣችሁ ፔሸንት ነው ብሎናል። ዳትስ ራይት። ሶ ዊ ዊል ኮንቲኒው። ሶ ዋን ኦፍ ማይ ዊክነስ ዌር ኦርጋናይዝ ነው። ኢቨን ኢፍ አይ ፑት ዘም ኢን ኖሽንስ። ኖሽን ላይ አሁን አሳያችኋለሁ። ኖሽን ላይ አሪፍ ኖቶች አሉ። በደንብ ነው ኖሽን የምጠቀመው። ስጠቀምበት ነበር። ኖሽን ላይ ባስቀምጣቸው አይድን ሪቪው አድርጌ አላውቅም። ኖቶችን ሪቪው አድርጌያቸው አላውቅም። ሶ ዋሪፍ እንደዚህ ባረግስ አይ ዊል ፑት ማይ ኖትስ አሪፍ አድርጌ ኖታ ይዛለሁ። ደን እነሱን ደግሞ እንደዚህ ፕሪንት አደርጋቸዋለሁ በአንድ ገጽ። ፎንቱን አሳንሰዋለሁ። ፎንቱን 10 5 8 9 አደርጋቸዋለሁ። አንድ ፔጅ ላይ ደን ኮስችን ኢዝ ማይ ችግር አይደለም። ትምህርት ቤት ሲሄድ ምን ሄዳለሁ ኤቭሪዴይ ፕሪንት ማድረጋትን ኖት የስኳትን ኖት ሪቪው የምትደረጓን ኖት አረጋለሁ። አንድ ፔጅ ከፊትና ከጀርባ ጥያቄ 50 ጥያቄ ይዤ እሄዳለሁ። አስተማሪ ምሳ ሰዓት ከበላሁ በኋላ ላይብረሪ እገባለሁ። እችን ጥያቄ እና ኖቷን ቸርግጄ እመጣለሁ ማለት ነው። ከዛ እረፍት ቁርስ ምናምን እረፍት አድርጎ እሄዳለሁ 15 ደቂቃ እችን ጥያቄ ሰርቼ እመጣለሁ። ዳት ኢዝ ክሬዚ። ምን ያህል 20 ደቂቃ ህይወትን ምን ያህል እንደሚያድን በጣም በዚህ ነው ያየሁት። ሶ ጋንግስ እንቀጥላለን። አናቆም እንቀጥላለን። አታካቡ ይቻላል። ሶ በደንብ ይነበባል። መጽሐፍት አሁንም አላነበብኩም። አሁንም መጽሐፍቶች ጋር አልተጠቀሙም። ሶ እንጠጋለን። ፎር ናው ቱ ኖው ጀነራል ኦቨርቪው አእምሮዬን ሁክ ለማድረግ ቢካዝ ተን ኦፍ ኢንፎርሜሽን ነው ዛሬ ራሱ ለቆብን የወጣው። ዛሬ የሆነ ነገር እንትን ባልል ኖሮ ትላንትና ገብቼ ባይሆን ኖሮ ማለት አዛ ነበረ ማለት ላር ኦፍ ዲያግራምስ ፓዝ enzymes names. There are 6 type of enzymes names. So there are isomerase, hydrolysis, ligase, transferase, lysis የሚባሉ አይነት ኢንዛይሞች አሉ። there is also new enzyme የእነሱን ፈንክሽን መረዳት አለብን። ሶ ለምሳሌ ፎስፎሮሌት ከተደረገ ስ ካይኔስ አይደለም ፎስፎሮሌት የሚያደርገው ላይክ አዲንግ ፎስፌት ግሩፕ ቱ ኢክቢ ቱ ኤዲፒ ወደ ኤቲፒ እንዲሆን ማለት ነው። እና ፎስፎሮሌስ ዳት ኢንዛይም he used it for multiple times like there is what was it? Glycogen. So insulin is a hormone አይደለም። So insulin is a hormone. So whenever there is high amount of glucose lower እንዲደረግ ያግዛቸዋል። ሶ እንዴት ያደርገዋል? ግላይኮላይሲስ ግሉኮስን ወደ ግላይኮጅን ሴቭ እንዲደረግ። ሶ ዝም ብሎ አይሆንም። there is pause, right? So there is receptor and there are couple of enzymes ይህን የሚያደርጉ and glucose convert into glucose 1 phosphate then ያ ደግሞ ወደ ሌላ ይቀየራል which is
ግሉኮዝ ዋን ሲክስ ፎስፌት አንደኛው እና ስድስተኛው ላይ ፎስፌት አድ ይደረጋል and that also convert into ሌላ ግን እዛ ጋር አይቀየርም so now the insulin pass is ይሄ ማለት ነው so the first one attach to the whatever the receptor and open up ያደርገዋል ግሉኮስ እንዲገባ then it adds phosphate. This is very complicated. Like it's now like this is the high overview. So እነዚህን የተወሰኑ ነገሮች ማወቄ በጣም አግዞኛል ለዛሬ የዛሬው ክላስ ማለት ነው። እና ቮካብለሪ ራሱ እየለመድኩ ነው። ሌክቸር ስሰማ ምናምን ሰዎች ሲናገሩ ሳይ ቮካብለሪያቸውን አዳፕት እያደረኩ ነው። ፕሮናንሴሽንንም እያስተካከልኩ ነው። ወይ ገና ጀማሪ ነን። አንድ ሳምንት ነው ገና 3 ቀን ነው ከጀመርን። እግዚአብሔር እያበረታኝ ነው በጣም እግዚአብሔር ይመስገን። እንቀጥላለን እንቀጥላለን። ኢትስ ናት ኢዚ መሆን የለበትም ቢካዝ ኢፍ ኢት ኢዝ ኢዚ ዋትስ ዘ ፖይንት በት ኢትስ ናት ኢምፖሲብል ደግሞ አይደለም። ዊ ካን ኢት ኢዝ ሬንጅ ኦፍ ፖሲቢሊቲ ሶ የስ ሶ why my ears are sagging እና ደግሞ one of my ear was መጨረስ so cover ማድረግ is very my ear like ይህን ሴምስተር አለፍኩ አይደለም it's crazy like it's crazy there were a lot of courses cover ሳላደርጋቸው የገባቸው this was my pattern በቃ እንደዚህ procrastinate ሳይሆን like I want to read books መጽሐፍ ማንበብ ነው ፈልገው and one of my reasons is in general ለማንበብ ነው because it helps you የምታነብ ከሆነ it's for you because ማንበብ is for me like ለአስተማሪ አይደለም ሌክቸር አይደለም it's good for my health ለጭንቅላቴ ጥሩ ነው በቃ የምታነብ ከሆነ it's good for your mental health በቃ ማንበብ is good for your mental health ለጭንቅላት ጤና ማንበብ በጣም ወሳኝ ነገር ነው የምሬን ይጠቅማል በቃ አትጨነቁም ኮንሰንትሬት ታደርጋላችሁ ኮኔክሽኖችን ሜሞሪያችሁ አዳፕት ነው ቢካዝ ስታነቡ ማንበብ ብቻ አይደለም አንድ ወደፊት አንድ ወደ ላይ ያነበባችሁትን ማስታወስ አለባችሁ ምናምን ኮኔክት እያደረጋችሁ ትሄዳላችሁ ደግሞ የሆነ ነገር ላይ ፎከስ ሆናችሁ ትመሰጣላችሁ ውስጥ ትገባላችሁ ምናምን ማንበብ is very good እና እስካሁን አሪፍ መጽሐፍቶችን እንተናልኩም ግን one of my strategy for the next in ground ላይ ለማድረግ I'm gonna so my weaknesses feel my weakness so my weakness is chemistry is revise ማድረግ አለበት ረስቻቸዋለሁ በጣም ረስቻለሁ so እሱን ቢልድ አደርጋለሁ then as much as possible what's going on የሚለውን high overview ማየት አለብን ቶሎ ብዬ so higher overview ነው ያለው then የተማርኩትን every single day ሪቫይዝ አደርጋለሁ ሶ ዛሬ የተማርነውን እናነበዋለን በፓወርፖይንት ማንበብ is my weakness አልነበረም እሱን ፊክስ እናደርጋለን ሶ ፓወርፖይንቱን ጠይቂያቸዋለሁ ተማሪዎቹ ሲልኩት ፓወርፖይንቱን በኋላ ላይ መጣና እናነባለን አሁን ግን my weakness ኬሚስትሪ እየወሰድኩ ነው ቴርሞዳይናሚክስ ስለ ጊብስ ፍሪ ኤነርጂ አይቻለሁ ዛሬ so Gibbs free energy determine the spontaneity of a reaction so the spontaneity of reaction there is also enthalpy is a heat change of reaction so basically enthalpy is state function which means it only care about your state not the path okay so እንደዚህ አይነት ደግሞ ፓዞች አሉ እንደዚህ አይነት ፓዞች አሉ because glucose converted into what glucose plus what it converts into H2O and CO2 so this is the int በዛ መሃል ግን there are ton of so the heat change or the enthalpy calculate አድርጉ ብትባሉ the enthalpy is the summation of the change of enthalpy in the reactant minus the product so what you do is the reactant ላይ ያለው product so if the reaction so glucose is macromolecular so it's not macromolecule but it's bigger molecule than CO2 it's 6 carbon so it's not macromolecule by the way so it's bigger and catabolize so
build up by. So ያን ኮንቨርት ታደርጋለች። So enthalpy is either exothermic or endothermic. So which is if it is exothermic, which means heat is released, okay, and bond is formed ማለት ነው. So if it is endothermic, heat is absorbed so that bond is break down ማለት ነው. So bond breakdown so which is heat added into the system, which is negative now. So exothermic is excited, so heat is released to the environment. So change of it is alternate exit. It's positive. So Gibbs free energy is a free energy used for to work to act in or to do your normal work. Or that's normal work, not to you but in a cell to do normal work. So Gibbs free energy is a change in enthalpy minus T times change in entropy. Entropy is, of course, it is a disorder, a measure of disorder. So the value highly depends on the disorder, and it's if it is highly disordered, it's positive, and ብዙም disordered ካልሆነ ደግሞ it's negative, the value. So whenever change against one, the final minus the initial postute. So this is what I've done, Jari. So my weakness is now I forgot the definition of acid, base, based on the three. There are three theories. The first one is Lewis. So Lewis lie, Mendenhall. I forgot it. I completely somehow I forgot this. So chemistry, but that I forgot it. ድሮ በደንብ ነበር የማውቀው ግን አሁን 6 5 ዓመት ምናምን ነው። I forgot it. So በደንብ ለማስታወስ እሞክራለሁ። So acid is electron acceptor and base is electron donor. I mean definition አለው we know that. That's the general definition of acid and base. And there is also Henderson definition. And there are certain theories, so እነሱንም ለማየት እሞክራለሁ. And the reduction and the oxidation reaction is very important. And dehydrogenation, carboxylation, እነዚህ አይነት ሪአክሽኖች አሉ። እነዚህ ደግሞ ኢንዛይም የሚሰጣቸዋል። ከእነሱ አንጻር ዛሬ እዛ ነው ያለው። ኤንድ አሚኖ አሲድም ተረስቷል በደንብ አሚኖ አሲድ፣ አማይን ግሩፕ፣ ካርቦክሲሊክ ግሩፕ እነሱንም በደንብ ይግባኝ ያስረዳቸዋለሁ በኋላ ገብቶኛል ባይዘዌችን። So there are different kind of amino acids, alanine, cysteine. እነዚህ they're classified based on their property, maybe charge, side chain ላይ እንትን በሚያደርጉት or their ለምሳሌ cysteine disulfide bond create ማድረግ ይቻላል. If you put two cysteines together like disulfide bond create ይደረጋል and it's very important amino group, amino acid. And by the way, amino acid also have like D and L, so the right and the left. So the left is used for amino acid usable in a biological process. Is usable. So but the carbohydrate like ሌላ ነው አይደል? ዲም ይጠቀማሉ ኤልም የሚጠቀሙ ይመስለኛል። But on the protein is the left. ይህን ነገር መቼ ነበር ያነበብኩት? Like 11ኛ ክፍል እያለሁ I read a book called የህይወት ትርጉም የሚል መጽሐፍ. Then there was a chapter in it ምን ይናገራል? አንዱ ላብራቶሪ ላይ ህይወት ኤሌመንትስ የሚባሉት አሉ። ሶዲየም፣ ፖታሽ፣ ኦክሲጅን፣ ካርቦን፣ ሃይድሮጅን እና ናይትሮጅን በመጠቀም ህይወትን በላቦራቶሪ ፈጠረ ምናምን ነው። በት ክሬት ያደረገው አሚኖ ግሩፕን ነው። አሚኖ አሲድን ግሩፕ አሚኖ አሲድን ነው ፕሮቲን ነው ክሬት ያደረገው ላቦራቶሪ ውስጥ which means ፕሮቲን ለመፍጠር you need አሚኖ ግሩፕ፣ አሚኖ አሲድ፣ አማይን ግሩፕ እና ካርቦክሲሊክ ያስፈልጋቸዋል። ሶ አሚኖ ግሩፕ እና ካርቦክሲሊክ አሲዱ ሌፍት ቱ ራይት በአልፋ ካርበኑ ላይ አታችናል you have side chain. So based on side chain ነው 20 አሚኖ አሲድ ኢሰንሻል እና ኢሰንሻል ናቸው። ሶ እነሱን ማኒፕሌት ማለት ነው።
He created that ግን ሌፍቱን መስራት አልቻለም ነው ራይት ዋን መስራት አልቻለም የሚል አይቼ ነበር። ራይት ኤንድ ግራ እና ቀኝ የሚለው then I was amused ያኔ so now I understood so አሚኖ አሲድ እንደዛ ነው። so this is our process and እግዚአብሔር ይረዳናል እንቀጥላለን and ባይዘዌያችን ጠዋት ያነበብኩት ነገር ነበረ is ያነበብኩትን የተረዳሁት so it is about it's about God and it's about how we understand life and how we approach life. And if we seek things based on lack, so ችግር mindset, that will ችግር አይለየንም። so ችግር ከችግር mindset ካልተላቀቅን ችግር አይለየንም። but if we seek to solve problems based on a solver mentality then we will solve them. because ለምን እንደሆነ ታውቃላችሁ? ህይወታችን ውስጥ ልንደፍነው የሚገባ ጨለማ እንዳለ የምንረዳ ከሆነ ወደ ብርሃን መተን በብርሃን መለወጥ is our option or take some part of our light and put it here temporarily እንደ ሻማ ማለት ነው። ሻማ ዘላቂ እንትን አይደለም። ዘላቂ ብርሃን ምንጭ አይደለም። ቀልጦ ሲያልቅ ይቀልጣል። that kind of solution እንትን አታደርጉ but instead continuous የሆነ ኢነርጂ continuous የሆነ ላይት ህይወታችሁ ውስጥ እንዲኖር ብታደርጉ is that's a crazy good thing. ለምን? because God is light. እግዚአብሔር ብርሃን ነው ይላል መጽሐፍ ቅዱስ። እግዚአብሔር ብርሃን ነው አለ። ጨለማ ደግሞ በእርሱ ዘንድ የለም። that's crazy definition. እግዚአብሔር ብርሃን ነው፣ ጨለማ ደግሞ በእርሱ ዘንድ የለም። so እግዚአብሔር ላይ ጨለማ ከሌለ everything የሚሰጠው is ንጹህ ብርሃን so light represent different things and light is መብራት መለወጥ ማብራት መቀየር በሰው ህይወት ውስጥ መቀየር መለወጥ ከእውቀት ጋር ከአንደርስታንዲንግ ጋር መሄድ ነው and there is no shady work and እዛ ከሆነ why don't you come to the light into your creator because one of the things you እንትን ውስጥ ከገባ በኋላ I'm gonna beginner I can't say ብዙ ነገሮች but every single thing ይናገራል it's ይናገራል ብዙ ብዙ ጎበዝ ተማሪ ሁለት ፎርጌዝ ጎበዝ ምናምን ይቀየራል። ጎበዝ ሆንክ ሰነፍ ሆንክ ምናምን ፐርማነንት ነገር የለም። መረጃ ውስጥ ትከታለህ ካወቅከው ጎበዝ ነህ ካሉ ሰው ከሆንክ ትልቁ ስጦታ ሰው ነው። ሰው አእምሮ መያዝ ነው። እንስሶች ያን አልታደሉትም። ላስት ሴሚስተር ስለ ኤምብሪዮሎጂ እየተማርን ጀነራል ኤምብሪዮሎጂ ኢትስ ኢንክሬዲብል ኢቮሉሽን የሚሰራው በእግዚአብሔር ታምናላችሁ። ሳይንስን በእግዚአብሔር ያምናል። እኛም በእግዚአብሔር እናምናለን። የፈጠረን እግዚአብሔር ለሰጪነቱ ልኬት ከሌለው ስፍር ቁጥር ከሌለው ለምን እንዘግናለን በማንኪያ ብቻ በጭልፋ? ልክ ውቅያኖስ ላይ ሄደን ወይም ደግሞ ትልቅ ባህር ቀይ ባህር ትልቅ ውቅያኖስ ውስጥ ሄደን በጭልፋ ለቤተሰብ ሁሉ የሚበቃ ውሃ እንደማምጣት እግዚአብሔር ሰጪ ነው። that's one of his characters. እግዚአብሔር ሰጪ ነው፣ አይሰስትም። በቃ የማይሰስት ከሆነ ለምን እኛ በእግዚአብሔር በረከት መንገድ ውስጥ እንቆማለን? በቃ እግዚአብሔር ሰጪ ነው። ማይንድሴታችሁን በዛ መለወጥ አለበት። ክርስቲያን ከሆናችሁ ኦር በሌላ ሃይማኖት ውስጥ ካላችሁ እግዚአብሔር ሰጪ ከሆነ እግዚአብሔር ይሰጣል አይደለም? ሰላም ይሰጣል። እኔ አሁን ማወራችሁ ስለ ገንዘብ ሁሌም እኛ በድህነት ስለሆነ ገንዘብ ነው የሚታየናል። ጥያቄ ሰጪነት ተቀባይነት ነው። ግን if you read አብርሃም፣ ያዕቆብ፣ ይስሐቅ እግዚአብሔርን አንድም ቀን ገንዘብ ስጠኝ ብለው ጠይቆት አያውቁም። ነገር ግን እግዚአብሔር ባርኳቸው ነበር። እግዚአብሔር ባረካቸው ይላል። እግዚአብሔር የባረካቸው ሰዎች ናቸው። ትልቅ በረከቶች አሉ። ሰው ገንዘብ ይዝ ላይክ በጣም ትልቁ ነገር አይደለም ገንዘብ። ሰው መሆኑ ትልቁ ነገር፣ የተረጋጋ ሰው መሆኑ፣ የሚያስተውል ሰው መሆኑ፣
የሚያስብ ሰው መሆን፣ ሰላም ያለው ሰው መሆን፣ ደስተኛ የሆነ ሰው መሆን፣ ልቡ የተደሰተ ሰው መሆን፣ መንገድ የሚያውቅ ነገ ቢሞት በሰላም የሚሞት ሲተኛ በሰላም የሚተኛ ሰው፣ ህሊና የማይወቅሰው ሰው ሰው መሆኑ ትልቁ ነገር ከገንዘብ በላይ። ገንዘብ ሰው የሆነ ሰው ገንዘብን ይሰራል። ሰው የሆነ ሰው ምንም አያስፈልገውም። ሰው በመሆኑ ውስጥ ሙሉነትን አግኝቶታል። ገንዘብ የሚይዘው እቃ ለመግዛት ነው፣ የሚያስፈልገውን ነገር ለመያዝ ነው፣ ይጠቀምበታል እንጂ አንዳችም እንትን ገንዘብ ስለያዘም አያኮራም፣ ገንዘብ ስለሌለውም ህይወቱን ወቅሶ ራሱን አያጠፋም። ሰው የሆነ ሰው ዓለም መጠቀሚያዋ ዓለም ለእሱ እንደተሰራች ሊትራሊ ዓለም ለሰው ይሄ ዓለም የምንኖርበት ምድር ለሰው ነው የተሰራው። የሚገርማችሁ ስድስቱን ቀን ከመፍጠሩ በፊት አምስቱ ቀን ቀድሞ ነው ያዘጋጀው ጊዜ ከዛ ለሰው ነው የሰጠው። ምድርን እንዲገዛ እንዲያስተዳድር ለሰው ነው የሰጠው። አሁን የምናየው ነገር ሁሉ ለሰው ነው የተሰጠው። which is very incredible which is very incredible ዓለም እግዚአብሔር የሰራው ለሰው ነው። ሰዎች እንዲመራመሩበት እንዲራቀቁበት ምናምን ነው። የእግዚአብሔርን ሰጪነት ስትመለከቱ ስፍር ቁጥር የለውም። ታዲያ እግዚአብሔር ያን ሁሉ ሰጪ ከሆነ ለምን እኛ እንጠባለን? እግዚአብሔር ሰጪ ነው። ራሳችሁን መርምሩ፣ ራሳችንን ፈትሽ። So this is today's and one of the thing and also ደግሞ when you pray ደግሞ don't pray out of fear, out of lack, but with bold certainty. ሰጪ የሆነው እግዚአብሔር እንደሚሰማ አድርግ። Because I am a Christian and I don't go to any particular religious institution አሁን እስካሁን እስከተወሰነ ጊዜ ድረስ I mean for the past I can say 4-6 years ቋሚ but I believe in God and that's እግዚአብሔር ልመናችሁ ስታቀርቡ ቤተክርስቲያን ሄዳችሁ ሌላኛውም ሃይማኖት ውስጥ ሄዱ when you pray in boldness like with 100% certainty and God will help. እግዚአብሔር ይረዳል። አሜን። እግዚአብሔር ይረዳል። እግዚአብሔር ይሰማል። እግዚአብሔር የማይሰማ አምላክ አይደለም። ሰው አምላክ አለው። ሰው ሃይማኖትን ከሚያውቀው በላይ ኦር ሜቢ ሃይማኖት ምናምን ላይ ፎሎ ላታደርጉ ትችላላችሁ፣ ደካማ ልትሆኑ ትችላላችሁ፣ ሊታወቃችሁ ይችላል፣ ልትመልሱ ትሞክሩ ይሆናል፣ ግን ኮንሲስተንት ላትሆኑ ትችላላችሁ። ሃይማኖት ተቋማት የሚሄዱ በጣም የበረቱ ወንድሞች አሉ በኛ መካከል። እግዚአብሔር ያንን ይጨምርላቸው። ሃይማኖት በጣም አሪፍ ነው፣ አሪፍ ኢንስቲትዩሽን ነው። ሃይማኖት እግዚአብሔር እንድትከተል የሚያግዝ ነው። ስቲል እግዚአብሔር ግን ከሃይማኖት በላይ ቅርብ ነው። ሃይማኖትህን ፎሎ ላታደርጉ ትችላለህ። ያው ሃይማኖት የሚመራ ወደ እግዚአብሔር ነው፣ ግን እግዚአብሔር ደግሞ መጥቶ ያግዛል። እንዴት ነው? በሃይማኖት በምትጓዙበት ወቅት ሃይማኖታችሁን ላትጠብቁ ትችላላችሁ። የሄዳችሁ የተቀመጠውን መንገድ ላትከተሉ ትችላላችሁ። ሌሎች ሰዎች ያሰመሩላችሁ መንገዶች እግዚአብሔር ራሱ ተከተሉት ያላችሁን መንገድ ላትከተሉ ትችላላችሁ እና ሃይማኖት ሊፈርድባችሁ ይችላል። ቢካዝ ኢዝ እውነት ስለሆነ እውነት ደግሞ አይቀየርም። ግን እግዚአብሔር መጥቶ የፈጠራችሁ አምላክ በእጁ ያበጃችሁ አምላክ ግን የሄዳችሁበት ርቀት ድረስ መጥቶ ሊያወጣችሁ ይችላል እና እግዚአብሔር ያን ያልችል ነው። ሰዎች ቢፈርዱባቸውም እግዚአብሔር ግን ቸር ነው፣ ከሃይማኖቱም በላይ ነው። So don't confuse and go to the light because Brahman is very important and align yourself with God. Beside that, um, beside that, like what I was thinking, darkness is the absence of light. So አንድ ቤት በጨለማ አለ ብሎ አትሉ። ብርሃን ከሌለ ጨለማ አለ።
በደሞመን ብርሃን ካለ ግን ጨለማ ነው። አምላካችን እግዚአብሔር ዓለምን የፈጠረው እግዚአብሔር we sees everything is light. His life style እንድንኖር የሚፈልገው እንድንሆን የሚፈልገው is all of out of light, no shady word. So we are the responsible to create darkness. So let that light, የምታውቁት light is in many ways ሊተረጎም ይችላል። but maybe የምታውቁት እውነት ሊሆን ይችላል። I'm not saying like light, sunlight, no, እንደዛ አይደለም። እናንተ ውስጥ ያለው ብርሃን የሰማችሁት ወንጌል ሊሆን ይችላል። የሰማችሁት ቃል ቤተክርስቲያን ስትሄዱ የተሰበከላችሁ ሊሆን ይችላል። መንገድ ላይ ስታልፉ ደግሞ አባቶች ሲያስተምሩ የሰማችሁት ቅዳሴ ሲቀደስ ልትሰሙ ትችላላችሁ። የሰማችሁት ቃል ኢዝ ላይት ህይወታችሁን ሊያበራ ይችላል። ስቲክ ቱ ዳት ቃል ቢካዝ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነ አንዳች እንኳ ከእርሱ አልሆነም። በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች። የሰውን ህይወት የሚያበራ ግራ ከመጋባት ወደ ትክክለኛው መንገድ የሚመራ ሰውን ሰው የሚያደርገው is that truth. and that truth is not just ደግሞ ወርድ ብቻ የሚነገራችሁ ቃሉ የምትከተሉት ቃሉ ብቻ ሳይሆን is real person, that's Christ, and come to Christ. This is my last message and አመሰግናለሁ። so we will not stop here guys. እንመረቃለን፣ ወድቀናል፣ እንነሳለን፣ እናሸንፋለን። ምሰራው ለማለት አይደለም። that's out of that mentality. ምሰራው is to know more, to understand more, to get better more. So today's reflection changed my even this goal, because my goal was to get a ካሁን በኋላ አልሾልም፣ ካሁን በኋላ እንትን አይደለም። that was my motivation, but that's out of lack. ችግር የወለደው ችግሮቼ ባመጣ ሊሻል ይችላል፣ ግን ሞር ችግር ነው። but this is not ካሁን በኋላ የምከተለው this the new philosophy is ችግር የወለደው ሳይሆን ሶሉሽን ለማምጣት ነው የምንጠራው። so we will study, አሁን ገና ጀማሪ ነን። we are humble ስንሆን ደግሞ እንሰራለን፣ because ስራ ነው። በማስተሪ እና አሁን በእኔ በጀማሪ መካከል ያለው ስራ ነው። ኢንድለስ ወርክ ነው። so we'll work anyways። በጣም ብዙ ነው ያወራሁት። so let's take ዛሬ ምንድነው ማድረገው? I'm gonna take those courses ቪዲዮዎቹን ያለው and then I'll take notes. I prepared this crazy very body lesson is after me. So you can see here this are so like እንደዚህ ያዘጋጀው ምናምን ነገር በአሪፍ እየጻፈው ኖት እየጻፈው ነው። እንደዛ አደርጋለሁ as much as possible. so to ለማድረግ ምንድነው ማድረገው? so cover ቶፒኮቹን ከቨር እያደረግን እንሄዳለን። በት ከቻልኩ በኋላ እችላለሁ እግዚአብሔር ይረዳኝ። once they send me the ኖቱን አደረግና ደግሞ ኖሽን ላይ በደንብ ኦርጋናይዝ አድርገን የአትሊስት የ3-4 ሰዓት ቪዲዮ እንሰራለን። ላይቭ እንገባለን፣ እናጠናለን። ሌትስ ጎ